በትግራይ ላይ በተከፈተው የጆኖሳይድ ጦርነት እንዲሁም በተኖረው ከበባና ክልከላ በርካታ የትግራይ ህዝብ በመድኃኒት ጦት እየተሰቃየና ብሎም እየሞተ ማየት የተለመደ ሆኗል በተለይም የቆየ በሽታ ያላቸው ወገኖች በስቃይ ውስጥ እንደሚገኙ በሰሜን ምዕራብ ዞን የዛና ወረዳ ነዋሪዎች ገልጸዋል ከወደ ደቡብ አፍሪካ ፕሪቶሪያ የተሰማው የሰላም ጭላንጭል ታዲያ እነዚህ ወገኖች ከስቃያቸው የሚያስታግስላቸው መድኃኒት እንደሚያገኙ ተስፋ ቢያደርጉም እስካሁን ግን በተግባር ተገበዩን መድኃኒት ባለማግኘታቸው ከቀን ወደ ቀን ተስፋቸው እየጨለመ እንደሚገኝ በቆየ በሽታ ተጠቂ የሆኑ ወገኖች ይናገራሉ መድኃኒት አይመፅም ዘሎ ኣብ ከቢድ ሽግር እዩ መድኃኒት ባለማግኘታችን በከባድ ችግር ውስጥ ነው የምንገኘው የነበረን ጡረታም ተከልክለናል በስኳር በደም ብዛት እንዲሁም በጉበት በሽታ እየተሰቃዩ ሆዳቸው ተነፍቶ ከቤት መውጣት ሳይችሉና ተቀቢውን መድኃኒት ሳያገኙ እየተሰቃዩ የሚገኙ ወገኖች ብዙ ናቸው እናም በከባድ ስቃይ ውስጥ ነው የምንገኘው ነበርናት መድኃኒት ከዚህ በፊት ስንጠቀመው የነበረውን መድኃኒት ማግኘት አልቻልንም ካሉት ፋርማሲዎች ሄደን መድኃኒት እንዳንገዛም ገንዘብ የለንም ይህ ማጠጠዊ ላይ ማላለስ መላለስ ዝም ብዬ ነው ወደዚህ የምመላለሰው በጤና ጣቢያው ምንም አይነት መድኃኒትና የህክምና አገልግሎት ማግኘት አልቻልኩም የዛና ጤና ጣቢያ ሱፐርቫይዘር አቶ ገብረ ወልድ ፍሳ በበኩላቸው የአምባገነኑ ኢሳያስ ወታደሮች ና የአማራ ታጣቂ ኃይሎች በትግራይ የጤና ተቋማት ላይ ባደረሱት ውድመት በቆየ በሽታ ተጠቂዎች ተገቢውን የህክምና አገልግሎት ባለመኖሩ ከቀን ወደ ቀን ህይወታቸው እየተነጠቀ ነው ብለዋል መድን ዝባል ሆነ የለ ብጣዕሚ ዘለ በጤና ጣቢያችን ምንም አይነት መድኃኒት የለም ህዝባችን በጣም በከባድ ችግር ውስጥ ነው የሚገኘው መድኃኒት ባለማግኘታቸው ያላቸው እድል መሞት ብቻ ነው እኛ ምንም ማድረግ አልቻልንም በአሁኑ ጊዜ ብዙ ሰው ውድ ህይወት እያጣ ነው የሚገኘው በዋነኝነት ለህብረተሰቡ ደህንነት ማጣት የሆነው አምባገነኑ ኢሳያስ ና የአማራ ታጣቂ ኃይሎች ከትግራይ መሬት ለቀው አለመውጣታቸው ነው ያሉት እነዚህ ወገኖች አሁንም በተደረሰው የሰላም ስምምነት መሰረት ሁሉም ማህበረሰብ የድርሻዋን በመወጣት ተገቢውን የህክምና አገልግሎት አግኝተው ህይወታቸው እንዲታደጓቸው ጥሪ አቅርበዋል ኮወፅ ይግባል በአፋጣኝ መውጣት አለባቸው ህዝባችን በስቃይ ውስጥ ነው የሚገኘው አሁንም ሴቶችን መድፈርና ንጹሐንን መግደል ቀጥለውበታል እነዚህ ኃይሎች እስካሁን የትግራይን ህዝብ ከምድረ ገጽ ለማጥፋት ስራዬ ብለው የያዙት እስካሁን አልተውም ስለዚህ የሚመለከታቸው አካላት ሊያስወጧቸው ይገባል ሰላም ንድሕር ኮይኑ ኮቃና እዩ በሰላሙ መሰረት ከሆነ ጨለማዊ ነጋል መድኃኒት ከደረሰልን ደግሞ ከህመማችን እንድናለን የሚል ተስፋ ነው ያለን